ሰላም ጤና ይስጥልን ክቡራን ተመልካቾቻችን እና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከሀገር እንግሊዝ። አሁን የዘውዱ ሾው ዜናዎችን አቀርብላችኋለሁ። በቅድሚያም ርዕሶቹን፣ ከፍተኛው የጦር ጀነራል ጦራቸው በፋኖ መደምሰሱን አመኑ። ጠቅላይ ሚኒስትሩ ክረምት ሳይገባ ጦርነቱ እንዲያልቅ ጥብቅ ትዕዛዝ አስተላለፉም። አገዛዙ ህፃናትን ለጦርነት ማሰለፉም ተጋለጠ። የፋኖ አመራር የአብይ ስርዓት ሳናስወግድ በፍጹም ድርድር የሚል የለም ብለዋል። አየር መንገድ የሀገር ውስጥ በረራዬ ጨምሯል አለ። ታንዛኒያ በጎርፍ ተጥለቀለቀች። ከንቲባው ኤርትራ ዜጎችን አግታለች አሉ። ቻይና አሜሪካንን አስጠነቀቀች። አሁን ወደ ዝርዝሩ እንሄዳለን። አብራችሁን ቆዩ። ጀግናው የአማራ ፋኖ ትግሉን አጠናክሮ የቀጠለ ሲሆን በተለይም ከህዝቡ ጋር በጋራና በቁኝት ሆኖ እያደረገ ያለው ተጋድሎ እጅግ ውጤታማ መሆኑም ተገልጿል። ይህንን በተመለከተ የቅጥንቆት ትግል አይደለም የምንታገለው፣ የፋኖ ትጥቁም ስምቁም ወኔውም ጀግንነቱም ይህ ጦርነት እንደማናሸንፍ ብናቅ ኖሮ መጀመሪያው ማንጀምርም ነበር። ድሉ የእኛ እንደሆነ ነው ቆርጠን የገባንበት ሲሉ የፋኖ አመራሩ ለወታደሮቻቸው እንዲህ ሲሉ ተናግረዋል። የወታደር ትጥቁ ሞራሉ ነው፣ ስንቁም ትጥቁም ሞራሉ ነው፣ ወኔው ነው። ወኔ የሌለው ወታደር አያሸንፍም። ወኔ ያለው ወታደር ደግሞ ተራራ ይንዳል ይባላል። ዝም ብሎ ተረት ተረት አይደለም። ይህንን አይቼባቸዋለሁ። እጅግ በጣም ኮርቻለሁ። እኔ ደስ ብሎኛል። በዚሁ አጋጣሚ የሆነች ያሰብናት ኦፕሬሽን አለ። በዚህ ወናችሁ ከሄዳችሁ በሰላሳ ደቂቃ እንደምንፈጽማት ሙሉ ተስፋ አለኝ። ይሄ የአብይ ሰራዊት አስር ሰው እኮ ምሽግ ላይ ያሰልፈን ጥሩምባን ከለፋንበት ሞርተሩን ሁሉ ሳይነቅለው ነው የሚሮጥ። በደንብ እናውቃችኋለን። ከኔ በላይ እናንተም በውጊያው ስለነበራችሁበት ታውቋችኋላችሁ አቅማቸው። እግራችንን ከፈታን እርግጠኛ ነኝ በዚህ ሳምንት ወይም በዚህ ወር ውስጥ የውጊያውን ነባራዊ ሁኔታ ልንቀይረው እንችላለን። ይህን ጦርነት ስንጀምረው እንደማናሸነፍ ብናውቀው ኑሮ ጦርነት ውስጥ አንገባም ነበር። እርግጠኞች ሁነን እንደምናሸነፍ ስለምናውቅ ተጠራርተን ተሰባስበን የአማራነት መከራችን አንድ ላይ አሰባስበን ሜካናይዝ ጦር የታጠቀውን ሰራዊት በየጊዜው ስናፈራረሰውና ስንበትነው እንውላለን። የጠቅላይ ሚኒስትር አብይ አህመድ ጦር እየተፈረከረከ መሆኑ በተለይም ክረምቱ ሲገባ ደግሞ አደጋ እንደሚያስከትለው በመረዳታቸው ጦርነቱን በአስቸኳይ ክረምቱ ከመግባቱ አስቀድሞ መጨረስ አለባቸው ሲሉ ለደህንነት መስሪያ ቤታቸው መመሪያን አውርደዋል። የደህንነት ምክር ቤቱም ስብሰባው የነበረው ፋሽስቱ አብይ አህመድ ከክረምት በፊት እንዲያልቅ ይደረጋል የተባለውን ምክንያት ፋኖ በክረምቱ የበለጠ ያጠቁናል፣ ጉዳቱ ከፍተኛ ነው ከሚል ስጋት እንደሆነም ተናግረዋል። በተደጋጋሚ ጊዜ በተደረጉት ውጊያዎች እጅግ በርካታ የጦር ኃይል እጁን እንዲሰጥ መደረጉ ትልቁ ውድገታችን ነው ብለዋል። ከአሁን በኋላ ወታደሮቻችን በየቀኑ እጃቸውን ወደ ላይ እየሰቀሉ የሚሄዱበት ምክንያት የለም። እናም ክረምቱ ከመግባቱ አስቀድሞ ጦርነቱ ማለቅ አለበት ሲሉ ነው ትዕዛዝ የሰጡት። በተለይም ፋኖ የአካባቢውን የአየር ሁኔታና መልክዓ ምድሩን ከኛ የበለጠ ስለሚያውቀው ጉዳት ስለሚያስከትልብን ከክረምቱ በፊት ባለን ኃይል ሁሉ ጥቃት ከፍተን መጨረስ አለብን ሲሉ በጥብቅ አስጠንቅቀዋል። መከላከያው ከጊዜ ወደ ጊዜ እየተፈረከረከበት ያለው የአብይ አህመድ ጦር አሁንም ጭንቅ ውስጥ በመግባቱ ህፃናቶች ሳይቀሩ ስልጠና ማስገባቱም ተገልጿል። እጅግ አሳዛኝ ብለውታል። የዓለም አቀፍ የህፃናቶችን መብት በመጣስ ሁሉ ህፃናቶች እንዲገቡ አድርጓል። የብልጽግናው ቢአድንም አዲስ ምልመላ ወታደሮች ህፃናትን ለጦርነት እየማገደ እንዳለ ነው የተረጋገጠው። ታዲያ አገዛዙ ኃላፊነትን የማይሰማው መንግስት መሆኑም በጣም ጎላ አድርጎ አሳይቶታል። ከዚህ በኋላ ትግላችንን አጠናክረን መቀጠል ይገባናል እንጂ ወደኋላ ልንል አንችልም ሲሉም ገልጸዋል። በአማራ ፋኖ በኩል ትግሉ እየጠነከረ እየሄደ መሆኑ አሁን እየተገለጸ ተገኝቷል። ከፍተኛ የጦር ጀነራሉም በፋኖች ከፍተኛ ጉዳት እንደደረሰባቸውና ጦራቸው መደምሰሱንም አመኑ። ጀነራል ዘውዶ እጅግ ጉዳት ደርሶብናል፣ ህወሓት ከፈጸመብን ባላነሰ የአማራ ማንድሮ
ከህዝቡ ጋር ሆኖ ጉዳቱን እጅግ አይሎብናል። ጦራችን በሻለቃ ሁሉ ያለ ተደምስሶብናል። እጅግ ክፉ አደጋ ውስጥ ነው ያለ ነው። ይህንን ታዲያ እናንተም ማገዝ ይኖርባችኋል። እኛም የምንታገለው ለህዝቡ ነው። እያጠፋን ያለው ደግሞ ይህ ማህበረሰብ ነው። ፋኖ እጅግ ከፍተኛ ጉዳት አድርሶብናል ብለው ተናግረዋል። ለህዝቡ የድረሱልን ጥሪም ማቅረባቸው ነው። ይሁን እንጂ ህብረተሰቡንም በሃይማኖት ለመከፋፈልም ጭምር እየተደረገ ያለው ጥረት ያልተሳካ መሆኑ ታውቋል። ጀግናው የአማራ ፋኖ አሁንም ትግሉን አጠናክሮ የቀጠለ ሲሆን ጀነራሉ ሲሰበስቡ የደረሰባቸውን ጉዳት ጭምር ለህዝባቸው ወይም ለሰበስቧቸው እንዲህ ሲሉ ተናግረዋል። እንግዲህ ከእናንተ የሚደበቅ ነገር የለም። በጎጃም አካባቢ ልክ የሸኔ ሰራዊት ወራሪ እንደመጣ ተደርጎ በተቀሰቀሰው እና ማህበረሰቡ እርስ በርሱ በሃይማኖት በባህሉ ተማምኖ እንደወጣ በማድረግ ታሪክ እንደገና በድጋሜ ትግራይ ውስጥ እንደተፈጸመ አምስት እና ስድስት ሻለቆች ነው የሻለቃ ሰራዊት አባላት በህዝብ እንዲጨፈጨፉ የተደረገ። ሰሜን ወሎ ላሊበላ ላይ ራሱ ከአማራው ህዝብ ወጡ የአድማ ብተና አባላት በተመሳሳይ መንገድ ድርጊት ተፈጽሞባቸው። በሌላም በኩል ጀግናው የአማራ ፋኖ ከዚህ በኋላ መንግስት ተብዬው ካለው የአብይ አህመድ ካቢኔ ፍርስርስ ውስጥ ካልወጣ ድረስ ድርድር፣ ውይይትና ንግግር የሚባል በፍጹም ሊኖር አይችልም ነው የተባለው። የአማራ ፋኖ በጎጃም ኃላፊ ወይም አዛዥ ዘመነ ካሴ ከነዚህ አካላት ጋር የሚያነጋግረን አንድም ነገር የለም ብለዋል። ረጅም ዓመታትን ትልቅ ምሰሶ ሆኖ ህዝቡን እያስጨፈጨፈው ይህ የቢአድን ስር ተነቅሎ መውጣት አለበት። ከነሱ ጋር ከዚህ በኋላ የሚያደራድረን አንዳችም ነገር የለም። ህዝባችንና ወገናችንን ነፃ አውጥተን ሀገራችንን የሽግግር መንግስት አቋቁመን መምራት እንጂ ከነነዚህ ጋር የሚያወያየን አንዳችም ምንም ምክንያት የለም ሲልም ገልጦታል። አሁንም ትግላችንን አጠናክረን እንቀጥላለን ብለዋል። ባለፉት 32 እና ከዛ በላይ ዓመታት የኢትዮጵያ ሰማይ ላይ የተዘረጋው የሐዘን ድንኳን ምሰሶ መተከያው ባህር ዳር ነው። ህወሓትን ማን ተሸከመው? ብአዴን 27 ዓመት የኦሮሞ ብልጽግና ይሉት ጨፍጫፊና አገር አፍራሽን ስርዓትን ማን ተሸከመው? የአማራ ብልጽግና። ያ ምሰሶ ተነቅሎ ተፈልጦ መንደር አለበት፣ ካልሆነ ንጻን ወጣ። በዚህ መሃል ድርድር፣ ንግግር፣ ምንግርግር፣ ጂኒ ጃንካ ብሎ ነገር የለም። ሊያጠፉን የተማማሉ ሰዎች ናቸው። ሊያጠፋ የተማማለን ሰውና ስርዓት ተማም ለማጥፋት ነው እንጂ በንግግር በድርድር በምናምን የሚሆን ነገር የለም። ስለዚህ እስከ መጨረሻው እንታገላለን። ከፍተኛ የኤሌክትሪክ ኃይል ተሸካሚ ብረቶችና ምሰሶዎች ተዘረፉ። በሪጅን በተፈጸመው ስርቆትም ሁለት ከፍተኛ ኃይል ተሸካሚ ብረት ምሰሶች መውደቃቸውም ነው የተነገረው። ከለገጣፎ ቃሊቲ በተዘረጋው ባለ 230 ኪሎ ሜትር ቮልት የኤሌክትሪክ ማስተላለፊያ መስመር ላይ በተፈጸመ ስርቆት ሁለት የከፍተኛ ኃይል ተሸካሚ ምሰሶች መውደቃቸውን የማዕከላዊ አንድ ሪጅናል አስታወቀ። ሪጅናል የማስተላለፊያ መስመሩን ፋይበር ኦፕቲክ ስራ አስኪያጅ አቶ በሱ ፍቃዱ በቀለ እንዳስታወቁት መስመሩ ሚያዝያ 15 2016 ዓ.ም ከሌሊቱ 6 ሰዓት አካባቢ በሁለት ከፍተኛ ኃይል ተሸካሚ ምሰሶች ላይ ስርቆት በመፈጸሙ ነው ሲሉ ተናግረዋል። በተደጋጋሚ ጊዜያቶች እንደዚህ አይነት ወንጀሎች እየተፈጸሙ ሲሉም ገልጸዋል። የተፈጸመው ስርቆት የግሪድ ስርዓቱን በመረበሽ በለገጣፎ ቃሊት አካባቢ ከፍተኛ የሆነ የኃይል መቆራረጥ ማስከተሉንም ገልጸዋል። የወደቀው ኃይል ተሸካሚ ምሰሶዎች ጠግኖ ወደ ኦፕሬሽን ለማስገባት የአንድ ወር ጊዜ ያስፈልጋል ያሉት ስራ አስኪያጁ በመስመሩ አማካኝነት ኃይል የሚያገኙ አካባቢዎች ለኃይል ለማግኘት ወደ ፈረቃ ሊገቡ እንደሚችሉም ተናግረዋል። በሁለቱ ኃይል ተሸካሚ ምሰሶች ላይ የተፈጸመው ስርቆት መልሶ ለመተካት ኃይል በመቆረጡ የሚታጠፈውን የኤሌክትሪክ ምርት ሽያጭ ሳይጨምር ተቋሙ እስከ 5 ሚሊዮን ብር የሚደርስ ኪሳራ እንደሚደርስበትም ጠቁመዋል። የሪጅናል ጥገና ባለሙያ አቶ ሰይድ አስማማውን በበኩላቸው በአካባቢው የሚፈጸመው ተደጋጋሚ ስርቆት በመደበኛ የጥገና ስራዎች ከማስተጓጎሉ በላይ ተቋሙን ለከፍተኛ ኪሳራ እየዳረገ መሆኑም ተናግረዋል። በተለይ ከቃሊቴ ከለገጣፎ የሚያልፈው ኃይል ተሸካሚ ምሰሶዎች ላይ ስርቆት እጅግ ከከፋ ነው ያሉት ባለሙያ የአየር ተሸካሚ ምሰሶ እስከ 8 ጊዜ በሌቦች እንደተሰረቀ መግለጻቸውን የተቋሙ መረጃ አመልክቷል። የኢትዮጵያ አየር መንገድ
ጨመረ በረራ ያለ በሀገር ውስጥ የኢትዮጵያ አየር መንገድ የሀገር ውስጥ በረራ ከፍተኛ ሁኔታ እየጨመረ መሆኑን የገለጸ ሲሆን እየተጠናቀቀ ባለውም በዚህ በጀት ዓመት ብቻ የሀገር ውስጥ ተጓዦች ቁጥር 3.5 ሚሊዮን ደርሷል ብለዋል። ይህም መጠን ከ2015 በጀት ዓመት አንጻር 34.6% ጭማሪ ይኖረዋል አለው። በቅርቡ ዓመት በሀገር ውስጥ በረራ የተስተናገዱት ተሳፋሪዎች 2.6 ሚሊዮን እንደነበሩ ካፒታል ጋዜጣ አየር መንገዱን ዋቢ አድርጎ ዘግቦታል። ይሁን እንጂ ይህንን ጉዳይ በተመለከተ በምንም ተአምር አየር መንገዱ ዋጋ ጨምሮ ወይም በረራ ጨምሯል መባሉ ስህተት ነው፣ ችግሮቹን መግለጽ አለበትም ብለዋል። ሌሎቹ በበኩላቸው የአየር መንገዱ የበረራ የጨመረበት ምክንያት በተለይም በትራንስፖርት ወይም በመኪናዎች የመሄዱ እድሉ እጅግ የጠበበ መሆኑ ነው የተነገረው። በእርግጥ የአየር መንገዳችን ገቢ ማግኘቱ እጅግ የሚያስደስት ቢሆንም ሰዎች በዚህን ያህል ልክ የአየር ትራንስፖርት እንዲጠቀሙ ያደረጋቸው ምንድን ነው ብሎ ጥናት ማድረግ ይጠበቅበታል መግለጫ ከመስጠቱ አስቀድሞ ብሏል። ከቅርብ ዓመታት ወዲህ በሀገራችን የህዝብ ትራንስፖርት ማድረግ እኔንም ጨምሮ ብዙ ሰዎች የሚያሰጋ ነው ያሉ አንድ ተጠቃሚ በተለያየ ጊዜ የሚሰማው የእገታ ወንጀል ጥቃት ሰዎችን ከቅርብ ከተሞች ሳይቀር በአየር እንዲጓዙ አድርጓቸዋል ሲሉ ተናግረዋል። ለአብነት አሉ እኙ ተናጋሪ፣ እኔ ከዚህ ቀደም ለስራ ጉዳይ መኪና ይዤ ከከተማ ውጭ እስከ ድሬዳዋ ድረስ እየነዳው ሄጄ መለስ ነበር። ዛሬ ግን ያንን ለማድረግ አልችልም። የሆነ ነገር በሆንስ ብዬ ፈራለሁ። ስለዚህ በየጊዜው የአየር ትኬት መቁረጥ ግድ ሆኖብኛል ሲሉ ነው የተናገሩት። እኔ ስላለኝ ይህንን ያደረግኩት፣ አቅሙ የማይፈቅድ ደግሞ የግዴታ ሆኖበት የብስ ይጠቀማል። ስለዚህ አየር መንገዱ ጥቅም አገኘ ቢባልም እንኳን ግን ችግሮቹን ማስተዋል ይገባዋልም ብለዋል። አሁን ወደ ውጭ ዜናዎቻችን እናመራለን። በምስራቅ አፍሪካ ሀገር ታንዛኒያ ለሳምንታት በዘለቀ ከባድ የዝናብ ምክንያት በተከሰተ ጎርፍ አደጋ እና የመሬት መንሸራተት 155 ሰዎች ሲሞቱ 236 ሰዎች ደግሞ የተለያየ መጠን ያለው ጉዳት እንደደረሰባቸው የሀገሪቱ ጠቅላይ ሚኒስትር ቃሲም ጁዋል ተናግረዋል። እጅግ አሳዛኝ ነው የደረሰብን ጉዳት ሲሉም ነው የገለጹት። በዚህ ሳምንት በጎረቤት ኬንያ በደረሰውም የጎርፍ አደጋ በትንሹ ከ35 በላይ ሰዎች መሞታቸውም ተነግረዋል። 40,000 ሰዎች ደግሞ ከቤት ንብረታቸው መፈናቀላቸው ነው የተገለጸው። በተደጋጋሚ ጊዜ ችግሮቹ እየደረሰው ያለው የአፍሪካ ጉዳይ አሁንም ጠንክሮ ቀጥሏል። የጎርፍ አደጋው የኤርትራ መንግስት ዜጎችን አግቶብኛል አሉ የዛላምበሳ ከተማ ከንቲባ ብርሃኔ። እኚህ ግለሰብ እንደተናገሩት ከዛላምበሳ 26 ሰዎችን ከጉሎ ወረዳ 50 እንዲሁም ከኢሮፓ 8 ሰው በኤርትራ ሰራዊት እንደተወሰዱ ገልጸው በዚህ ሳምንት ደግሞ ቁጥሩ መጨመሩን ነው የተናገሩት ከንቲባው። አሁን ላይ ያሉ ዛላምበሳ ከተማን ጨምሮ ምስራቃዊ ዞን ሙሉ በሙሉ በኤርትራ ቁጥጥር ስር እንደሆነ የሚናገሩት የከተማው ከንቲባ ማህበረሰቡ ብዙ በደል እና ጥቃት እየደረሰበት ነው ብለዋል። የኤርትራ ጦር አካባቢው ነዋሪዎች በአልጀር ስምምነት መሰረት ኤርትራውያን እንደሆኑ በመግለጽ በኃይል እንደተቆጣጠሩም ሰምተናል። የፌዴራል መንግስትም ምንም አይነት ትኩረት አልሰጠንም የሚሉት አቶ ብርሃነ ዳግም ጦርነት አንፈልግም፣ ግን ደግሞ ማንነታችንና ሕልውናችን ሊያስከብርልንም ይገባልን ብለዋል። በከተማቸው የሚገኙ መሰረተ ልማቶች በጦሩ ሙሉ በሙሉ እንደወደሙ ተነስቶ በከተማው እንዲሁም በአካባቢው ያለው ነዋሪ ለከፋ ችግር እንደተጋለጠም ነው አክለው የተናገሩት። ከዚህ ጋር ተያይዞ ከ30,000 በላይ ነዋሪ ተፈናቅሎ በመቀሌ በአዲግራት እንዲሁም በተለያዩ አካባቢዎች በመጠለያ ጣቢያ እንደሚገኝ አቶ ብርሃኔ ተናግረዋል። ወደ ሌላው ዘገባችን ስናመና ሶማሌ ስንቅ ሰርቀዋል ያለቻቸውን የአሜሪካ የሰለጠኑ ኮማንዶዎቿን አሰረችም። ባለፈው ወር ነው በአሜሪካ በ100 ሚሊዮን ዶላር 5 ወታደራዊ ሰፈሮች ለመገንባት በተስማማችው መሰረት ነው ይህንን ስራ እየሰራች የምትገኘው። ታዲያ ሶማሊያ ስንቅ ሰርቀዋል ያለቻቸውን በአሜሪካ የሰለጠኑ ኮማንዶቿን ነው በቁጥጥር ያዋለችው። የሶማሌ መንግስት በአሜሪካ የሰለጠኑ የደናብ ኮሚኒቲ ዩኒቲ አባል የሆኑ በርካታ ወታደሮች በአሜሪካ የተለገሰን ሬሽን ወይም የወታደር ስንቅ በመስረቅ ተጠርጥረው መታሰራቸውን ነው የተገለጸው። እጅግ አሳዛኝ ተግባር ነው። ወታደራዊ ሳይንሱን ተጠቅመው ለሀገራቸውና ለህዝባቸው መስራት ሲገባቸው፣ ይሁን እንጂ እንዲህ አይነት ተግባር ላይ መሰለፋቸው እጅግ አሳዝኖናም ብለዋል። የሶማሌ መንግስትም ጉዳዩን እንደገለጸው ከአሜሪካ ስንቅ ብትለገስም ለወታደሮቿ ስንቅ የማከፋፈል ኃላፊነት እየነሱ ነው ብላለች። የደናብ ኮሚቴ ዩኒቲ የአሜሪካን በአልቃይዳ ጋር ግንኙነት ያለውን አልሸባብን ለመዋጋት በምታደርገው ጥረትም ቁልፍ ሚና እየተጫወተች እንደምትገኝም
ተገልጿል። ባለፈው የካቲት ወር አሜሪካ በደናብ $100 ሚሊዮን ወጪ 5 ወታደራዊ ካምፖች ወይም ሰፈሮችን ለመገንባት መስማማቷም አይዘነጋም። የሶማሌ መከላከያ ሚኒስትር ትላንትና ባወጣው መግለጫ ስርቆቱ ለዓለም አቀፍ አጋሮች ማሳወቁንና የደረሰበትን የምርመራ ውጤትም እንደሚያሳውቅ ነው የገለጸው። የአሜሪካ መንግስት በትኩረት እንደሚከታተል መግለጹንም ሮይተርስ ዘግበዋል። ቻይና አሜሪካንን አስጠነቀቀች። ቀይ መስመሯንም እንዳታልፍ ነው በጥብቅ ያስጠነቀቀቻት። ይህ ሊሆን አይችልም ስትልም አሳውቃለች። ቻይና በተደጋጋሚ ጊዜያቶች በምትደረገው ቀይ መስመር የምታልፍ ከሆነ የውጭ ጉዳይ ሚኒስትር ዋን ቤንጆንግ ጉብኝት እያደረጉ ነው የሚገኘው ነው የአሜሪካ አቻቸው አንቶኒ ብሊንከን ጋር በነበራቸው ውይይት ላይ ነው አሜሪካ የቻይናን ቀይ መስመር እንዳትጥስ ያስጠነቀቁት። ዋንግ ዊ በውይይታቸው ወቅት የቻይናን ቀይ መስመር ያሏቸውን ይፋ ያደረጉ ሲሆን ቀይ መስመሮቿም ሉዓላዊነትና ደህንነቷ፣ ልማቷ መሆኑን አስታውቀዋል። ንግግረው ማስጠንቀቂያ በሚመስልና በጥያቄ የጀመሩት የቻይና የውጭ ጉዳይ ሚኒስትር ዋንጎን ቻይናና አሜሪካ በተረጋጋ ሁኔታ ወደፊት ለመራመድ ትክክለኛውን አቅጣጫ ይከተላሉ ወይስ ወደ የቁልቁለት ሽክርክሪት ይመለሳሉ ብለዋል። የውጭ ጉዳይ ሚኒስትር ዋንጎን የቻይናና የአሜሪካ ግንኙነት መረጋጋት ቢጀምርም አሁን በአሉታዊ ጉዳዮች እየተፈተነ ነው ሲሉም ተናግረዋል። በአንድ ዓመት ባነሰ ጊዜ ውስጥ ነው ለሁለተኛ ቻይና ጉብኝት አሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ለቻይና አቻቸው ዋንግ ዩ የሰጡትን አስተያየት የበለጠ ጥንቃቄ የተሞላበት መሆኑን ተገልጿል። ጥንቃቄ ሊደረግ ይገባል። ከዚህ በኋላ የምናደርጋቸውን ነገሮች እኛም በትኩረት ወስደን እርምጃችንን እንወስዳለን እንጂ ሉዓላዊነታችን እና ደህንነታችን ሲጣስ ዝም ብለን አናይም ሲሉ ገልጠዋል። ክቡራን ተመልካቾቻችንና አድማጮቻችን ለአሁኑ ያቀረብኩላችሁ የዘውዱ ሾው ዜናዎች እነዚህን ይመስሉ ነበረ። በቀጣይ ከእንግዳችን የወታደራዊ ሳይንስ ጠበብት ከሆኑት ከሻለቃ ማሞ ለማ ጋር ውይይት እንደምናደርግ ከወዲሁ በመግለጽ ውይይቱን እንድትከታተሉ በመጋበዝ የአሁኑ ዜናዎቻችንን በዚህ ቆጨው። ከዜናዎቹ ጋር አብሬያችሁ የነበርኩት ዘውድ መንግስት የነበርኩኝ። ሰላም ጤና ይስጥልኝ። Thank you.